ተመልሰናል ተመልካቾች አሁን ደግሞ ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች እናልፋለን መረጃዎቹ ሊያደርሰን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ እየተበቀን ይገኛል ኪዳነ ማርያም መልካም ቆይታ ይሁንልን አመሰግናለሁ ተሾመ ተመልካቾች እንደምን አላችሁ ከአሚኮ የቀን ስፖርታዊ ዜናዎችን ቀጥለው ይቀርባሉ የሀገር ዜናዎችን አስቀድማለሁ ዘንድሮ በኢትዮጵያ ፕሪሚየር ሊግ የተጀመረው የክለብ ፍቃድ መመሪያ ተግባራ በቀጣይ በሌሎች ውድድሮች ተግባራዊ እንደሚደረግ የኢትዮጵያ ኳስ ፌዴሬሽን አስታውቋል። የክለቦችን አደረጃጀታቸውን ለማዘመንና የውድድሩን ጥራት ከፍ ለማድረግ የፕሪሚየር ሊግ ክለቦች ካፍ የሚያስቀምጠውን የክለብ ፍቃድ መመሪያ መተግበር እንዳለባቸው ደግሞ የፕሪሚየር ሊጉ ሼር ካምፓኒ የቦርድ ሰብሳቢ መቶ አለቃ ፍቃድ ማሞ አሳስቧል። ባዘ መቆነን በድሬዳዋ ከተማ ጅማሮን ያደረገው የ2017 የኢትዮጵያ ፕሪሚየር ሊግ በብሔራዊ ቡድን ጨዋታዎች ምክንያት የተቋረጠ ሲሆን ሊጉ የፊታችን ቅዳሜ ጥቅምት 9 በአራተኛ ሳምንት ጨዋታዎች ይመለሳል። የተሳታፊ ክለቦች ቁጥር የጨመረበት የዘንድሮ የኢትዮጵያ ፕሪሚየር ሊግ ጠንካራ ፉክክር እንደሚያስተናግድ ሲጠበቅ ሁለት ጨዋታዎችን አድርጎ 6 ነጥብ ያሳካው ድሬዳዋ ከተማ ሊጉን ይመራል። ሊጉ በጠንካራ ፉክክር ተጀምሯል ያሉት የፕሪሚየር ሊጉ ሼር ካምፓኒ የቦርድ ሰብሳቢ መቶ አለቃ ፈቃደ ማሙ የመወዳደሪያ ስቴዲየሞች ችግር አሁንም የሊጉ ተናውኑ መቀጠሉን ገልጿል። አሁን ድሬዳዋ ጀምረናል ቀጥለን ወደ አዳማ እንመጣለን። ምናልባት እንግዲህ ከአዲስ አበባ ጋር ልዩ ውይይት ያስፈልጋል። ልዩ ውይይት አድርገን በሶስቱ ሜዳዎች ውድድራችን እናጠናቀቃለን ብለን አስባለን። ከዚህ ውጪ ትልልቅ ሜዳዎች እንደ ባህር ዳር፣ መቀሌ ባህር ዳር እንደምታውቁት ያው ስታዲየሙ እንደገና እየተገነባ ነው። ሶሲያልክ ለኢትዮጵያም መመካ የሚሆን ስታዲየም ነው። በአንድ ማዕከል ቁጭ ብሎ ክለቦችን ማወዳደር ለማስቀረት እንፈልጋለን። ተቀባይነት ባላቸው ስታዲየሞች፣ ጸጥታ ደህንነታቸው በተረጋገጠ ስታዲየሞች ውስጥ ውድድሮችን ማካሄድ እንፈልጋለን። እንግዲህ እሱን ለማድረግ ተስፋለን። በሚቀጥሉት ዓመት የኢትዮጵያ እግር ኳስ ፌዴሬሽን ዘንድሮ የክለብ ላይሰንሲንግ አሰራርን ተግባራዊ ያደረገ ሲሆን ከዚሁ ጋር በተያያዘ ደግሞ ወልቂጤ ከተማ ከሊጉ ታግዷል። የውድድሩን ደረጃና ጥራት ከፍ ለማድረግ ክለቦች አደረጃጀታቸውን ማዘመን እንዳለባቸው የገለጹት መቶ አለቃ ፈቃደ ማሙ ክለቦች ካፍ የሚያስቀምጠውን የክለብ ላይሰንሲንግ መመሪያ ማሟላት እንዳለባቸው ተናግረዋል። የክለብ ላይሰንሲንግ ከሚጠይቃቸው ጉዳዮች አንዱ ሜዳ ነው። ሜዳ ግን ያንተን ሜዳ ብቻ ገንባ አይደለም የሚለው ከተገነባ ሜዳ ጋር ሄደ ውል አድርገ በዚህ ሜዳ ነው የምጫወተው ብለ ውልህን ማቅረብ አለብህ። ከዛ በኋላ ውል ተቀባዩ ደሞ ሄዶ ሜዳውን አይቶ አዎ በዚህ ሜዳ ውድድር እንድታደርግ እኔም ፈቅጃለሁ ማለት ይገባዋል። ለምሳሌ የፋይናንስ ኃላፊ እንዲኖር ይጠይቃል። ቢሮ የተሟላ ሁኔታዎች እንዲኖሩ ይጠይቃልና ቀላል ናቸው። አብዛኞቹ ቀላል ናቸው። ግን ክለቦች ለጉዳዩ ትኩረት ሰጥተው ተግባራዊ ለማድረጋቸው ብቻ ነው እንጂ የኢትዮጵያ ክለቦች የሚያሟሉ ይመስለኛል። እኔ የክለብ ላይሰንሲንግ መመሪያ ወደ ሙሉ ትግበራ ከመገባቱ በፊት በኢትዮጵያ እግር ኳስ ፌዴሬሽን በኩል ተደጋጋሚ ግንዛቤ ፈጠራ ለሚመለከታቸው አካላት የተሰጠ ሲሆን መመሪያው ከፕሪሚየር ሊጉ ክለቦች ባለፈ በቀጣይ በሌሎች ውድድሮች ላይም ተግባራዊ ይሆናል ብለዋል የፌዴሬሽኑ ጽህፈት ቤት ኃላፊ ባህሩ ጥላሁን። መጀመሪያ በየሊግ ደረጃው አዌርነስ የመፍጠር ስራዎች ነበር ስንሰራ የነበረው። የ2015 ላይ አወርነስ የመፍጠር ስራዎች ስንሰራ ነበር 2016ን በተመሳሳይ። ስለዚህ 2017 ላይ ደግሞ እዛ 2016 ላይ ትሬንዱን አሳውቀናል። ምን እንደሚመጣ ከዚህ በኋላ በደንብ አስተምረናል አስረድተናል። ስለዚህ ያንን ይዘን ተግባራዊ ያደረግን እዚህ ላይ ደርሰናል ማለት ነው። አሁን ላይ የተወሰኑ ለውጦችን እንደ ኢትዮጵያ እግር ኳስ ፌዴሬሽን እያየን ነው የምንገኘው። ይህ አሰራር ደግሞ ለወደፊትም የሚቀጥል ነው። ሁሉም ክለቦች በዚህ መስመር ውስጥ የሚያልፉ ይሆናል። ለምሳሌ ፕሪሚየር ሊግ ላይ ጀምረን ነበረ የኢንሹራንስ ጉዳይ። አሁን ከፍተኛ ሊግ ላይ ጀምረናል። ከፍተኛ ሊግ ቲሞች በጠቅላላ ኢንሹራንስ መግባት አለባቸው። ኔክስት ደግሞ አንደኛ ሊግ ላይ ደግሞ በተመሳሳይ እንወርዳለን። ሴቶች ፕሪሚየር ሊግ ላይ በተመሳሳይ እየሰራንበት ነው የምንገኘው። ፌዴሬሽኑ የክለብ ላይሰንሲንግ መመሪያን ሲተገብር በአንዳንድ ክለቦች በኩል በቂና ትክክለኛ መረጃዎችን የመስጠት ክፍተት መታየቱን የገለጹት ጽህፈት ቤት ኃላፊው ይህ ድርጊት ለእግር ኳሳችን እድገት የሚበጅ ባለመሆኑ ፌዴሬሽኑ እርምጃ መውሰዱን አመላክተዋል። ክለቦች ራሳቸው የራሳቸው መረጃ እንዲሞሉ ስናደርግ የተሳሳቱ መረጃዎችን የሚያስገቡ ክለቦች ነበሩ። ነገር ግን ሲስተሙን በሆነ መንገድ ልትሸውደው ትችላለህ። ሲስተሙን ደግሞ ቬሪፋይ የሚያደርግ ቁጭ ብሎ የሚመለከተው ደግሞ የክለብ ላይሰንሲንግ ማኔጀሩ ራሱ። ስለዚህ በዚህ ሂደት ውስጥ ያለፉ ክለቦች ላይ
እርምጃ የተወሰደበት ማግባብ አለና ያንን ያስተማርክ ይሄ ፍራውድ እንደሆነ ማጭበርበር እንደሆነ የነገርከው በቀጣይ ደግሞ እየቀጣው የምትሄደው ነገር ነውና በዛ መስመር ብዙ ክለቦች አሁን በፕሪሚየር ሊጉ እየተስተካከሉ ወደ መስመር የመጡበት ሁኔታ ነው። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታውን ዛሬ ያደርጋል። ለሞሮኮ የ2025 አፍሪካ ዋንጫ ማጣሪያ በምድብ 8 የተደረደረው ዋሊያዎቹ ዛሬ ምድብ 4ኛ ጨዋታቸውን ያከናውናሉ። ብሔራዊ ቡድኑ ዛሬ ከምዕራብ አፍሪካዊቷ ግኒ ጋር ይጫወታል። ጨዋታው በአይቨሪ ኮስት የሚደረግ ሲሆን ምሽት 4 ሰዓት ላይ ይጀምራል። ብሔራዊ ቡድኖቹ ባለፈው ቅዳሜ እርስ በርስ ተገናኝተው ግኒ 4-1 ማሸነፉ አይዘነጋም። የዛሬውን ጨዋታ እንዲጠበቅ ከሚያደርጉ ምክንያቶች አንዱ ቡድኖቹ በምድባቸው ግርጌ መገኘታቸውና የደረጃ ለውጥ የሚያስከትል እድል ያለው ጨዋታ መሆኑ ነው። በምድቡ ኢትዮጵያ 1 ግኒ ደግሞ 3 ነጥብ ይዘው 3ኛና 4ኛ ደረጃ ላይ ተቀምጠዋል። ኢትዮጵያ ብሔራዊ ቡድን ዛሬ ከተሸነፈና በምድቡ የምትገኙ ታንዛኒያ ኮንጎን ከረታች ኢትዮጵያ የማለፍ ተስፋ ይሟጠጣል። ያንዳ ይሆን ዋሊያዎቹ የተቻላቸውን ሁሉ ያደርጋሉ። አሰልጣኝ ገብረመድን ኃይሌም ከባለፈው ጨዋታ ውጤቱ የተለየ እንደሚሆን ተስፋቸውን ገልጸዋል። ለዛሬው ጨዋታ በኢትዮጵያ ብሔራዊ ቡድን በኩል አዲስ የጉዳት ዜና እንደሌለ መረጃዎች አመላክተዋል። በዚሁ ምድብ ሌላ ጨዋታ የምድቡ መሪና ለማለፍ የተቃረበችው ዲሞክራቲክ ኮንጎ ከታንዛኒያ ጋር ትገናኛለች። ዛሬ አንድ ነጥብ ማሳካት ከቻለች ዲሞክራቲክ ኮንጎ ማለፏን ታረጋግጣለች። ታንዛኒያ ጨዋታውን በሜዳዋ ታከናውናለች። መርሃ ግብሩ ቀን 10 ሰዓት ላይ ይጀምራል። በአፍሪካ ዋንጫ ማጣሪያ ዛሬ ከሚደረጉ በርካታ መርሃ ግብሮች መካከል በምድብ 6 ሱዳን ከጋና የሚያደርጉ ጨዋታ ትኩረትን ስቧል። ባለፈው ሳምንት በጋና አቻ ከመለየታቸው በላይ በምድቡ ጥቋቁር ኳክብቶች ከሶስት ጨዋታ 2 ነጥብ ብቻ ሰብስበው 3ኛ ተቀምጧል። አንጎላ ምድቡን በ9 ነጥብ ስትመራ ሱዳን በ4 ትከተላለች። አንጎላ ከኒጀር ሌላው መርሃ ግብር ነው። ግብጽ መሪ በሆነችበት ምድብ 3 ቀሪ 3 ሀገራት እኩል 3 ነጥብ አላቸው። በዚህ ምድብ ቦትስዋና ከኬፕ ቨርድ የሚያርጉ ጨዋታም ይጠበቃል። በሌሎች ጨዋታዎች ኮንጎ ከደቡብ አፍሪካ፣ ሴራሊዮን ከአይቨሪ ኮስት፣ መካከለኛው አፍሪካ ከሞሮኮ እንዲሁም ሞሪታኒያ ከግብጽ ተጠባቂ ጨዋታዎች ናቸው። በአውሮፓ ኔሽንስ ሊግ ተጠባቂው የጀርመንና ኔዘርላንድ